እኔ ስለ ሰላም ድርድር ጉዳይ አይደለም ሥራዬ መዋጋት ነው ከፈለጉ በሰላም ይጨርሱ ከፈለጉ ይደራደሩ በእኔ በኩል ግን ፊት ለፊት ያለ ጠላት አለ እሱን ደምስስተብያለው የገባበት ገብቼ አጠፈዋለሁ ሌተራል ጀነራል ደበሌ ክቡራ ክብራን ወዳጆች እንዴት አላችሁ ለኤትራት ጀኔራል በጫ ደበሌ ከቢቢሲ ጋር ቆይታ አድርገዋል በተለይ እኔ እንግዲህ ገና ይችን መግቢዋን እንዳየውኝ ነው ይሄንን ቃለ መጠይቅማ ከወዳጆች ጋር አብረን የምናየው ነው የሚሆነው ብዬ ይዞ የመጣውት እንደሚከተለው እንወርደዋለን አብራችን ቆይ ወዳጆች በያላችሁበት ይመቻችሁ ወዳጆች ቀጥታ ወደ ቃለ መጠይቁ እናመራለን ቢቢሲ በአሁኑ ወቅት እየተካሄዳለውን ጦርነት በተመለከተ በአገር መከላከያ ሚኒስቴር የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተራል ጀነራል ባጫ አደበሌ ጋር ቆይታ አድርጓል ሌተራል ጀነራል ባጫ ደበሌ ሰራዊቱ እያካሄደ ስላለው ዘመቻ ስለ ዘመቻ የመድረሻ ግብ የጠቅላይ ሚኒስትሩ በጦር ግንባር መገኘት ጦርነቱን ለማብቃት የሚኖር ድርድር እንዲሁም ተያያዥ ጉዳዮች ላይ ምላሽ ሰጥተዋል ሲል ቢቢሲ እንደሚከተለው ሙሉ ቃለ ምልልሱን አስፍሮታል ቢቢሲ እንዲህ ብሎ ጠየቀ ባለፉት ሁለት ሳምንታት በሰሜኑ የኢትዮጵያ ክፍል እየተደረገ ባለው ጦርነት ዙሪያ ለውጦች መኖራቸው ይታወቃል አሁን እስከምንነጋገርበት ሰዓት ድረስ ያሉ አዳዲስ ለውጦችን እስቲንገሩን ሲል ጠየቃቸው ሌትራል ጀኔራል ደበሌም እንዲህ መለሱ ወያኔ ያደራጀው ሰራዊት አዲስ አበባ ገብቼ ኢትዮጵያን እበትናለሁ በሚል ሂሳብ እስከ ሰሜን ሸዋ የተወሰኑ አካባቢዎች ድረስ ገብቶ እንደነበር ይታወቃል በመከላከል ማዳከም ከዚያም በማጥቃት ለመደምሰስ በሚለው መርህ መሠረት ይህንን ኃይል ለተከታታይ አንድ ወር መከላከል አድርገናል ለማጥቃት የሚያስችለንን ተገቢ የሆነውን ዝግጅት በመከላከል ውስጥ ሆነን አድርገናል ሰሞኑን የማጥቃት እርምጃ ወስደናል በዚህ እርምጃ ሰሜን ሸዋ የነበረው የጠላት ኃይልን አባረናል በጋሸና በደቡብ ወሎ በወረኢሉ እንዲሁም በምስራቅ ከጭፍራ አልፈን በዋናው መስመር በባቲ በኩል የነበረውንም እንደዚሁ ነገ አርብ ባቲ ደሴ ኮምቦልቻም አንድ ላይ ይያዛሉ የሚል ግምት አለ ይሄ ነው ሰሞኑን ያለው ይህም በቅድ የተደረገ ነው ቢቢሲ በቀጣይም እንዲህ ጠየቀ ይህ አሁን እየታያለው ውጤት ጠቅላይ ሚኒስትር አብይ አህመድ ሲቪል ኃላፊነታቸውን ትተው ወደ ጦር ግንባር ከሜዳቸው ጋር ይያያዛል ሌትራል ጀነራል ባጫ አደበሌ ሲመልሱም አዎ ይያያዛል ጠቅላይ ሚኒስትሩ ወደዚያ መሄድ የሰራዊቱን የመስራት አቅም በከፍተኛ ደረጃ ነው የጨመረው አንደኛ የአገሪቱ መሪ ናቸው እንዲሁም በጣም ተወዳጅና የተከበሩ ናቸው ታታሪ ሠራተኛ ሕዝብን የሚያፈቅሩና ትንሽኑን ትልቁንም በእኩል የሚያከብሩ በመሆናቸው መቼም ከሊናው ጋር የሚኖር የማይወዳቸው የለም በሰራዊታችንም በጣም የተወደዱ ናቸው እና የተከበሩም ናቸው እንዲህ ዐይነት ሰው አይደለም ጦር ሜዳ ሄዶ የሆነ ትንሽ ነገር እሱ ቀድሞ ልስራ ሲል ሁሉም ተሻምቶ ነው የሚሠራው በጦር ሜዳ ደግሞ እንዲህ የምናከብረውና የምንወደው ሰው ሲመጣ እንሳሳለታለን ሁለተኛ ደግሞ ከፍተኛ የሆነ ኃላፊነት ስሜት እንዲሁም የሥራ ሞራልን ጨምሯል ተጽዕኖ የመፍጠር ብቃትና የአመራር ብቃቱ ታክሎበት እነዚህ የሰማናቸው ድሎችን አምጥተዋል ሲሉ ይመልሳሉ ቢቢሲ ጠቅላይ ሚኒስትሩ ቀድሞውንም የጦር አዛዥ አይደሉም ወይ አሁን ወደ ውጊያ መሄዳቸው አዲሱ ነገር ምንድን ነው የሚሉ ሐሳቦች ይነሳሉ የእርስ ምላሽ ምንድን ነው ሲል ቢቢሲ ጠየቀ ሌትራት ጀኔራል ባጫ ደበሌም እንዲህ መለሱ ቢሮ ሆኖ መምራትና ግንባር ላይ መስመር ገብቶ ተኩስ ያለበት ቦታ ላይ ከሰራዊቱ ጋር ቆሞ መምራት የሰማይና የምድር ያህል ልዩነት አለው አይደለም ጠቅላይ ሚኒስትር በእኛ ደረጃ ከእኔ በታችም ዝቅ ብሎ ከአባላት ጋር ስንገናኝ ሥራውን አብረን ስንሰራው ሰው በብዙ ጥፍ ነው ሥራውን የሚያከናውነው ይህ በሥራ አመራር ንድፈ ሐሳብም የታወቀ ነው ስለዚህ ጠቅላይ ሚኒስትሩ ጦር ሜዳ ነው የገቡት ቢሮ አይደለም የተቀመጡት ቢሮ ተቀምጠውም መርተው ድል አድርገዋል ያው የምታውቁት ነው ወያኔ በ1ስራ አምስት ቀን ድባክ በእርግጥ ያን ጊዜ ቢሮ ሆነው መሩ ይባል እንጂ ያኔም ቢሆን በቀጥታ እያዩን ነበር የሚመሩት በድሮኖች የሚሆነውን እያዩ ነበር ትእዛዝ ሲሰጡ የነበረው ቢቢሲ በቀጣይ ጥያቄውም በቀጥታ ማለት የአየር ጥቃቶች ሲደረጉ ይከታተሉ ነበር ማለት ነው ወይስ ምን ማለት ነው ሌትራት ጀነራል ባጫ እንዲህ እንዲመለሱ ውጊያ ሲደረግ በስክሪን ሲትዌሽን ሩም ሆነው ይከታተላሉ በየትም አገር ይደረጋል ውጊያዎች ትራንስሚት ይደረጋሉ የሚተላለፋሉ ወደ ቢሮዎች ከዚያም ይታያል ውጊያው ስለዚህ በዚህ አይነት መንገድ ነው ባለፈው ሲመሩ የነበረው አሁን ደግሞ ልዩነቱ በአካል ነው የሄዱት በአካል ሲሆን ደግሞ እያንዳንዱን ነገር ያሉ እያንዳንዱን የሰራዊት አባል እየሄዱ ያገኛሉ ያናግራሉ የሚሰሩትን ይነግሯቸዋል ይሄ የሥራ ሞራልን ያነሳሳል ስለዚህ ድሮም አዛዥ ናቸው አሁንም አዛዥ ናቸው የሚሉ ሰዎች ውጊያ ያለበት ቦታ መሄድና ቢሮ ሆኖ መምራት ያለውን ልዩነት ያለ መገንዘብ ይመስለኛል ሲሉ ሌትራ ጀነራል ባጫ ደበሌ መልሰዋል። ቢቢሲ በቀጣይ ጥያቄው ትናንት ከትግራይ ማጽያን ዘንድ የተሰጠ መግለጫ አለ ይህም በአማራ ክልል ተይዘው ከነበሩ ቦታዎች በታክቲካዊ ውሳኔ ሰራዊቱ ለቆ ወጥቷል የሚል ነው እናንተ ደግሞ በውጊያን ያስለቀቅ ነው እያላችሁ ነው ሌትናት ጀነራል በአጫ ደበሌ ለዚህ ጥያቄ ሲመልሱ ታዲያ ምን እንዲሉ ነው የጠበቀው በአቅማቸው በጉልበታቸው አይደለም እዚህ የደረሱት በላኳቸው ሰዎች ጉልበትና አቅም ነው እዚህ የደረሱት ስለዚህ ጌቶቻቸውን ለማስደሰት ምን ይበሉ ሁለተኛ ነገር እነሱ እኮ አዲስ አበባ ለመግባት በቀናት ሳይሆን ሰዓታት ነበር ሲቆጥሩ የነበረው አንዳንድ የመገናኛ ብዙሃኖች እኮ አዲስ አበባ ተከባለች ሊገቡ ነው የሚል ዘገባ ሲያስተላልፉ ነው የነበረው እነዚህ ሰዎች ተሸነፍን ሊሉ አይችሉም ስለ ድርድር ሲነሳ እኮ መንግሥት የለም ጦርነቱ አልቋል ከማንጋን ጋር የምንደራደረው ብለዋል አሁን እነሱ ባልጠበቁት መንገድ የማጥቃት ጎርፍ ሲወርድባቸው ሊሉ የሚችሉት ይህንኑ ነው ታዲያ ለምን በጽሑፍ መግለጫ ወጡ ለምን እንደ ድሮ ጻድቃን የሚባለው ወይም የእነሱ ሰዎች ወጥተው መግለጫ አልሰጡም ስለ መኖራቸው ምጠራጠራለሁ ሁለተኛ ደግሞ ያንን ለማድረግ ሀፍረት ይዟቸዋል ሀፍረት የያዛቸው ስለ ጌቶቻቸው ነው በዚህ ጉዳይ ትልልቆቹ ምዕራባውያን ናቸው የሚያፍሩበት ሊሉ የሚችሉት አልተሸነፍንም ለቀቅን ነው መልሰን እናጠቃለን የሚል ቃል ለመግባት የተደረገ ነው ነገር ግን በሳተላይት ይከታተሉናል ሲሉ ነበር ስለዚህ ከየት ቦታ እንዴቱ እንደወጡ በደንብ ያሉ ተመጥተው እንደወጡ እነሱ ቢክዱም ጌቶቻቸው ያውቃሉ ከአማራ ክልል ለቀን ወጣን ካሉ ከአፋር ክልልስ ይህንን ሁሉ መሬት እንዴት አድርገው ለቀቁ ጭፍራ ቡርቃ ጭፍቶ አፋር ናቸው ይህን ሁሉ መሬት እንዴት አድርገው ነው የለቀቁት አመኑም አላመኑም የሆነው ይሄ ነው ቢቢሲ ጥያቄውን ይቀጥላል ሌላው በሰራዊቱ ዙሪያ በተለያየ መንገድ ሲነሱ የነበሩ ነገሮች አሉ የመጀመሪያው በሰራዊቱ ውስጥ ክፍፍል አለ የሚል ነው በእርግጥም ክፍፍል ታይቷል ሲል ቢቢሲ ጠይቋል ሌትራል ሲመልሱ የተከፋፈለ ሰራዊት እንደዚህ አይነት ድል አያመጣም ቢከፋፈል ኖሮ አዲስ አበባ ለመድረስ 200 ኪሎ ሜትር አካባቢ ራቅ እና ዛሬ ነገ እገባለሁ ያለ እሱን በመከላከል በቂ ዝግጅት አድርጎ ባዘጋጀው ኃይል ጠራርጎ ያወጣው ይሄ ተከፋፈለ የሚባለው ሰራዊት ነው ስለዚህ አንደኛው ነጥፍ በሰራዊት ውስጥ መከፋፈል ሐሳቡም የለም የሚለው ነው ድሮ መከፋፈል ነበር ወያኔ ነው የሚከፋፍለው የበኩር ልጅና የጉዲ ፈቻ ልጅ ነው የነበር ነው በሰራዊት ውስጥ የበኩር ልጅ እንደፈለገ የሚሆነው የጉዲፈቻ ልጅ ደግሞ ቁራሽ እንጀራ የሚወረወርለት አይነት ነበር ሌሎች ብሔር ብሔረሰቦች እንደዚያ ነበሩ ያኔ ነው መከፋፈል አሁን አይታሰብም ቢቢሲ ጥያቄውን ይቀትላል በሰራዊት ውስጥ ባሉ ሰዎች የመፈንቅለ መንግሥት እንቅስቃሴ ነበር የሚባል ነገር ነበር ይህ በእርግጥም ተፈጥሯል እዚጋ እንኳን ትንሽ እኛ መነሳቅ ለማንኛውም ሌትናት ጀራል ባጫ ደበሌ እንደሚከተለው ይመልሳሉ ይህ በፍጹም የማይቻል ነው እኔ እስከማቀው ድረስ መፈንቅለ መንግስት የሚያስብና ለዚህ የሚነሳ ጭንቅላት ያለው ሰው የለም በእኛ ውስጥ ማሰብ ሳይሆን በዚህ ጉዳይ ላይ ተነስቶ የሚነጋገር ሰው የለም እያንዳንዳችን አብረን ያደግን የምንተዋወቅ ሰዎች ነን የመፈንቅለ መንግስቱ ውጤት ምንድን ነው የሚሆነው ከዚያስ በኋላ የሚለውን እናውቃለን በእምነት ደረጃ መፈንቅለ መንግሥት አንድን ሀገር አይለውጥም የሚል በጣም የጽና እምነት ያለው ሰው ነው ሰራዊቱን የሚመራው በመፈንቅለ መንግሥት ሳይሆን ሕዝብ ራሱ የፈለገውን ሰው ያስቀምጥ ጉዳያችን አይደለም የእኛ ስራ ሀገርን መጠበቅ ነው ስለዚህ ይህ የሚቻል አይደለም የሚታሰብም አይደለም አልተደረገም ውሸት ነው ብዙ ነገር ሰምቻ አለው እኔም በዚህ መንገድ ምን ሲባል እንደነበር ነገ እንደዚህ አደረጉ እንደዚህ ናቸው ኮያኔ ብር የተቀበሉና የተለያዩ ነገሮች ሲባል ሰምቻ እንደዚህ አይነት ሐሳብ በሰራዊት ውስጥ እንዲገባ ያላሰብም እንዲያስብ ለማድረግ በቀጥታ የሚመጣ ሐሳብ ነው የእኛ ሰው ደግሞ የጠላትን ሐሳብ አስተጋብቶ ይኸው አንቺ በፊት ለፊት እንድጠይቅኝ ያደረገ የቢቢሲዋ ጋዜጠኛ ጥያቄዋን ቀጥላለች በቀጣይ ቀናት ወደ ደስቴ እንደምታመሩ ገልጸውልኛል ወደ መቀሌ ማምራት ስቅዳላችሁ ሌትራል ጀነራል ባጭ አደበሌ ይመልሳሉ ይህ ወታደራዊ ጉዳይ ነው እኛ እዚህ ጋር እንቆማለን አንልም ወታደራዊ ሁኔታውን የሚወስነው ጦርነት በእርግጠኝነት የሚነገር ነገር አይደለም አንሰርቴይንሊ በማይገመቱ ነገሮች የተሞላ ነው ስለዚህ በቀጣይ የሚፈጠረው ነገር ነው የሚወስነው ነገር ግን እኛ አንቆምም ያው ደረጃ በደረጃ ወያኔ የያዘቻቸውን ቦታዎች እያስለቀቅንና እየደመሰስን እንቀጥላለን መቀሌን የምንቆመው የት ነው የምንቆመው ለሚለው የምንቆም አይደለንም አሁን ግን እቅዳችን እዚህ ድረስ ነው የሚል ነገር የለንም ወያኔ የገባበት ገብተን እስከምናጠፋው ድረስ እንቀጥላለን ቢቢሲ ጥያቄዋ እንቀጠለች ወታደራዊ አመራር ነገር ግን ግጭቱ በሰላም ለመጨረስ የሚደረጉ ጥረቶች እንዲቀጥሉና ይህ ጦርነት በሰላም እንዲፈታ በእናንተ በኩል ቁርጠኝነቱ አለ ሌተራል ጀነራል ባጭ አደበሌ እዚህ ጋር እንዲህ ይመልሳሉ እኔ ስለ ሰላም ድርድር ጉዳይ አይደለም መዋጋት ነው ስራዬ ከፈለጉ በሰላም ይጨርሱ ከፈለጉ ይደራደሩ ይህንን ፖለቲከኛ ነው የሚያውቀው በእኔ በኩል ግን ፊት ለፊቴ ጠላት አለ እሱን ደምስስ ተብያለሁ የገባበት ገብቻ ጠፈዋለሁ በቃ አቁም በሰላማዊ መንገድ እንጨርሳለን ድርድር ጀምረናል እና አቁም ሲባል አቆማለሁ ይኸው ነው ቢደራደሩ ጥሩ ነው አይደለም የሚል አስተያየት መስጠት የእኔ ኃላፊነት አይደለም ስራይም አይደለም መሩሁም አይደለም ሲሉ ጄነራል ዋጭ ደበሌ በጣም ቆፍጠን ያለ ወታደራዊ ምላሽ ሰጥተዋል ክቡራትና ክቡራን ወዳጆች እኔ በጣም የወደድኩት ቃል መጠይቅ ስለሆነ ስለስከታተላችን በጣም አመሰግናለሁ በየያላችሁበት ሰላም ልኝ ኢትዮጵያ ሀገራችን በክብር ለዘላለም ትኑር ፒስ ወዳጆች አሁን ግን እቅዳችን እዚህ ድረስ ነው የሚል ነገር የለም